ናችሁ ወይ? ሰላም እንዴት ናችሁ? እንዴት ናችሁልን? ሁሉ ሰላም ነው ወይ? ክሊፕ ልንሰራ አረፍ ብለሽ ነው እንጂ ተንኳኳ ተንኳኳ ፍቅር አገርሽ አመለነነ እንዴት አይከፍትም አንጀት ሆንሽብኝ ቤት ለሚስት ቤት እኔ አንቺ ነው ሞድሽ ሰውዬ የሚናገባ ፍቅሬ የኔ ማርወላላ እኔ አንቺ ነው ሞድሽ ሰውዬ የሚናገባ እኔ አንቺ ወዴት ወዴት?
እንደዚህ ማጥሪያ መስልሽ ወዲንም ትይ ፋሽን ነው ፋሽን ነው ፋሽን አንተ ያን ሁሉ ነገር አድርገህ ለኔ ምን ያቀታል ምን እሺ እኔ እኮ በጣም ነው እንትነች እሺ ካሰስ እዛጋው በኔ ተማምንሽ እዛጋው እርግጠኛ ነህ ችግር የለውም በቃ ወደ እዛጋው እሺ ክንኪ ቱን ሂዮ አብቱን ሂዮ ዘንድጊ አብቱን ሂዮ ጀንቢ እሺ ጥሩ ነው ጥሩ ጥሩ ነገሮች እየነገርናቸው ነው ባለው በጥናትና በምርምር ምን መደረግ ያለበት ነገር መደረግ አንድ ኮብል ላይ ምን ይላል ኢንፍራስትራክቸር በ ለግንብ ነው እንደማወራው ኦ እሱ እኮ ነው ጅግር አረ ያጃጅልኝ ወጭ ነው እንዴ አረ ጭራሽ እና ምንድን ነው ስካውን ምንም አወርጃ ታላቅም አፊልጉ ሆነ አረ እዩት የሚዘምረው ነገር እንገርሽ እዩት የሚዘምረው ኮንፊደንስ ምን ልጅ አረላ እስኪ በራንስ እስኪ የሚዘምረው ኮንፊደንስ አረ በሰረ ተረጋግተ እንደ ወንድ ልጅ ማለት ገባ ኮስተር ብለ አዎ በቃ አንተስ ከመጂ ነው ግን እንደዚህ ነው የምትጠብቀው እንዶም ማለት ዱዶ እሷን ካላዋር ጥረሽ በቃ ጥረሽ እናንተ ነገር እዚህ ላይ ያበቃልሽ ሳርጎ ማለፋያ ዋጣ ፋሽን ነው ፋሽን ነው